በዓለማችን 154 ሀገራት ከ750 ሚሊዮን በላይ የኮቪድ-19 ክትባቶችን ማዳረስ ተችሏል። በስካሁኑ ሂደት ከ200 በላይ የክትባት አይነቶች ሙከራ ላይ ቢገኙም አስትራዜኒካ፣ ሞደርና፣ ጆንሰን ጆንሰን፣ ፋይዘር፣ ባዮንቴክ የተሰኙ ክትባቶችን ጨምሮ በአጠቃላይ 7 የኮቪድ-19 ክትባቶች ብቻ ለተጠቃሚ እንዲደርሱ ፍቃድ አግኝቷል። ኢትዮጵያም 2.2 ሚሊዮን የአስትራዜኒካ ክትባቶችን ወደ ሀገር ውስጥ በማስገባት ለጤና ባለሙያዎችና ከ65 ዓመት በላይ ለሆኑ አረጋውያን ቅድሚያ ሰጥታ በመከተብ ላይ ትገኛለች። ከክትባቱ ጋር ተያይዘው በሚነሱ አሉባልታዎችና ብዥታዎች ሳቢያ በሚፈለገው ደረጃ ክትባቱን ማዳረስ እንዳልተቻለ ሲገለጽ እየተደመጠ ነው። ይህን ለማጥራትም ተጽዕኖ በሚፈጥሩ አካላት በኩል ለውጥ ለማምጣት ጥረቶች እየተደረጉ ይገኛል። የሃይማኖት ጉዳይ ከሆነ የሃይማኖት መሪዎቹ ጋር ነው መስራት የሚያስፈልገው። ምክንያቱም ጥያቄው የሃይማኖት ምላሽ ይፈልጋል። የህክምና ጉዳይ ከሆነ የህክምና ባለሙያ ምላሽ ይሰጣል። ስለዚህ በዚህ ረገድ የሃይማኖት አባቶቹ ሁለት መልእክት እንዲያስተላልፉ አድርገናል። አንደኛ እነሱም ተጋላጮች ናቸው፣ ብዙዎቹ ደግሞ አንጋፋ ናቸው በእድሜ። ስለዚህ እነሱ ክትባት እንዲያገኙ አድርገናል። ምዕመናኖቹ ደግሞ በእነሱ በኩል መልእክት ሲተላለፍ እነሱም አርአያ ሆኖ ስላስተላለፉልን እንደው በዚህ አጋጣሚነት ለእነሱም ታላቅ አክብሮትና ምስጋና እያቀረብኩ አንደኛ ህብረተሰቡ ክትባት ተከትቦ የኮቪድ መከላከያ እርምጃዎችን እንዳቆም መልእክት አስተላልፈዋል። እንዲቀጥል፣ እንዲተባበር፣ የራሱን ድርሻ እንዲወጣ። ሁለተኛ ደግሞ ስለ ክትባቱ ከእምነትም አንጻር ያለውን ገለጻ አድርገዋል። በኢትዮጵያ ከሰሞኑ በተጠናቀሩ መረጃዎች ከ630,000 በላይ ዜጎች የኮቪድ ክትባትን መውሰዳቸው ሲነገር፣ ክትባቱ ኮቪድ-19ን የሚከላከል ሳይሆን የተከተበውን ሰው በሽታ የመከላከል አቅም የሚጨምር በመሆኑ ክትባቱን የወሰደ ሰው ጥንቃቄ ማድረጉን መቀጠል እንደሚኖርበት የጤና ባለሙያዎች ያሳስባሉ። ክትባቱ 79 በመቶ በሽታውን የሚቀንስ ሲሆን 100 በመቶ ተኝቶ መታከምን ያስወግዳል ነው የሚባል። እንደ እስካሁኖቹ እንደምናውቃቸው ክትባቶች በሽታ እንዳይዘን ሳይሆን ኮቪድ-19 ከያዘን የከፋ ምልክት፣ የከፋ የጤና ችግር እንዳያስከስት እስከ ተኝቶ መታከም ድረስ እንግዲህ አርቲፊሻል ወይም ሰው ሰራሽ የመተንፈሻ አካል መፈለግ፣ ከዛ ጋር ተያይዞ ደግሞ ኢቭን ሌላ ብዙ የጤና እክል ችግር ኢቭን ለዘለቄታ የሆነ የጎንዮሽ የጤና ጉዳትም አስከትሎ እንዳያልፍ ያን ይከላከላል ነው። ስለዚህ ከሞትና ከስቃይ ከችግር ከበሽታው ጋር ተያይዞ ያለውን ይቀንሳል ተብሎ ነው የሚታሰበው። አሁን ባለው በደረስንበት ደረጃ ግን ክትባት መውሰድ ማለት የመጨረሻው ሌቭል አይደለም። ከዚህ በኋላ በቫይረሱ አንያዝም አንጠቃም ማለት አይደለም። በማንኛውም ሰዓት ላይ ተጋላጭ ነን። ሪኢንፌክሽን አለው ደግሞ የመያዝ እድል አለው አይደለ? ለምሳሌ ኮቪድ ታሞ የወጣ ሰው ድጋሚ ሊይዘው ይችላል። ይሄ የቫይረሱ ባህሪ ነው። ስለዚህ የተከተበም ሰው በሽታ የመከላከል አቅሙን ነው ከፍ የሚያደርገው እንጂ የመሞት እድሉ ይቀንሳል፣ በጣም የመታመም እድሉ ይቀንሳል እንጂ ደግሞ አይያዝም የሚል እርግጠኛ የምንሆንበት ነገር የለም። ስለዚህ የተከተበም ሰው ልክ እንዳልተከተበውም ሰው ራሱን የመጠበቂያ ኮቪድን መከላከያ መንገዶችን የግድ ነው መጠቀም አለበት። ኢትዮጵያ እስከ ታህሳስ 2014 ድረስ 20 በመቶ ወይንም እስከ 23 ሚሊዮን ለሚደርሱ ዜጎቿ የኮቪድ-19 ክትባትን ለማዳረስ አቅዳለች።